ሰላም ውድ ሶሊያና ቲዩብ ተከታታዮች እንዴት ናችሁ? ያለሁላችሁ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ ኦክራ፣ ምርጥ ኦክራ አሰራር ነው ይዤላችሁ የመጣሁት። ኦክራ ማለት ይሄ ነው። በእንግሊዘኛ ሌዲ ፊንገር ይባላል፣ ወይም ደግሞ ኦክራ ኦክራ፣ ያ በአረበኛ ደግሞ ቤሚ ይሉታል። ኦኬ። እና ምርጥ ምግብ ነው፣ ለጾም በተለይ በጣም አሪፍ ምግብ ነው። ትወዱታላችሁ። በስጋም ይሰራል፣ በኦይልም ደግሞ ለጾም ይሰራል ማለት ነው። እንግዲህ ወደ አሰራሩ እንሄዳለን። አብራችሁ ሁኑ፣ ተከታተሉኝ። ከወደዳችሁት ካልወደዳችሁት ስል ነበር። ከወደዳችሁት ሰብስክራይብ እና ላይክ አድርጉ። እና ምርጥ ምግብ ነው፣ በጣም ጠቃሚ ምግብ ነው። አሁን እንጀምራለን ማለት ነው። በመጀመሪያ ጋዛችን ምን ምን ያስፈልገናል መሰላችሁ? ኦክራ ያስፈልገናል። ይሄው ይሄን የመሰለ ኦክራ አዘጋጅቻለሁ። እኔ ምን አርጌዋለሁ መሰላችሁ? አጥቤዋለሁ በደንብ። እዚህ ጋር ደግሞ ከቂጡ ቁርጥ አርጌ አጽድቼዋለሁ። እንዴት መሰላችሁ? ሲመጣ እንደዚህ ነው የሚመጣው አይደለ? እንደዚህ ነው። እኔ ምን አረጋለሁ መሰላችሁ? እዚህ ጋር ቁርጥ ጫፉን አንዱ ላሳያችሁ። እንደዚህ ከጫፉ እንደዚህ ቁርጥ ታረጋላችሁ። ከዛ ደግሞ እንደዚህ ዙሪያውን ክብ ክብ አድርጋችሁ ላጥ ታረጉታላችሁ። ከዛ ይሄ ንጹህ ሆነ ማለት ነው። ለእናንተ ለማሳየት ነው። እዚህ ጋርም እንደዚህ ቁርጥ ታረጉትና ዙሪያውን እንደዚህ ክቡን ቁርጥ ታረጉታላችሁ። የጠቆረ ምናምን ጫፍ ላይም ካለው ትቆርጡታላችሁ። ንጹህ ሆነ ግን እንዲሁ ትተውታላችሁ ማለት ነው። ይሄም እዚህ ጋር እያችሁት፣ እዚህ ጋር እንደዚህ ትቆርጡታላችሁ። ከዛ ጉንፋን ይዞ ድምፅ ተዘግቷል በነገራችሁ ላይ። እንደዚህ ነው ማለት ነው። ለእናንተ ለማሳየት ነው እንትን ያልኩት ማለት ነው። ሶ ይሄንን አላጠብኩትም፣ አጥበዋለሁ። ከዛ ኦክራውን ለመስራት ምን ያስፈልገናል መሰላችሁ? ፍሬሽ ቲማቲም። አሁን ይሄ አንድ ኪሎ ከምናምን ስለሆነ አንድ ኪሎ ቲማቲም ያስፈልገናል፣ ቆንጆ ፍሬሽ። ከዛ ደግሞ የቲማቲም ስልስ። ከዛ ደግሞ ምን ያስፈልገናል መሰላችሁ? ለዚህ ለኦክራ ሁለት ራስ ነጭ ሽንኩርት እጠቀማለሁ። ነጭ ሽንኩርት ይወዳል። እሺ፣ በጣም አሪፍ ነው የሚሆነው ነጭ ሽንኩርት ሲኖረው። ከዛ ደግሞ ምን እጠቀማለሁ መሰላችሁ? እንትን የኮሊያንደር ሊቭስ ቅጠል። እኔ ግን ከትፌ ቶሎ ስለማይቀመጥ ኮሊያንደሩ ብዙ ጊዜ ስለሚያስቸግር ብዙ ጊዜ ስለማይቆይ አጥቤ አድርቄ ክትፍ አድርጌ ፍሪዘር ውስጥ ነው ማስቀምጠው። እና ይህን ሁሉ ጨምረዋለሁ። በጣም ነው የሚያጣፍጠው። ኦኬ፣ የኮሊያንደር ሊቭስ ቅጠል ማለት ነው። ሰው ሽታው በጣም አሪፍ ነው ታውቃላችሁ። ከዛ በመቀጠል ደግሞ ኦኒየን ያስፈልገናል። ሬድ ኦኒየን ማለት ቀይ ሽንኩርት ያስፈልገናል። ቀይ ሽንኩርት አንድ አራት አምስት ራስ ነው ያረኩት። እሺ፣ ልጨዋለሁ ኦልሬዲ። ልክተፍ ቀይ ሽንኩርቴንና እመጣለሁ። ታይኛላችሁ? እዚህ ጋር ታያለሁ? አልታየም። ካሜራ እኮ በጣም ያስቸግራል ብታዩ አንዳንዴ። እሺ፣ አሁን በቀይ ሽንኩርት መክተፍ እንጀምራለን ማለት ነው። እዚህ ጋር ቀይ ሽንኩርቴን ከትፋለሁ። እሺ፣ እስከዛው ደግሞ እሳታችንን ለቅሰዋለሁ። በእርግጥ እደርሳለሁ። በስላሴ ስም እጀምራለሁ፣ በስላሴ ስም። እዚህ ጋር ቲማቲም ከትፌ ስለነበር ነው ቅድም እንትን ለማለት ማለት ነው። ቲማቲሙን ለመፍጨት ከተፍ ከተፍ አድርጋችሁ አይደል መፍጫው ላይ የምትከተፍ፣ እንደዛ ነበረ። ሰው አሁን ሽንኩርቱን ከትፍና የምናደርገው ማለት ነው። በጣም ኦክራ ቆንጆ ምግብ ነው፣ ሄልቲ ፉድ ነው። ለልጆቻችሁም ለእናንተም ከራይዝ ጋር ነው አሁን የምሰራው። ከፈለጋችሁ በእንጀራም ቆንጆ አርጋችሁ ክሽን አርጋችሁ፣ ከፈለጋችሁ በርበሬ መጠቀም ትችላላችሁ። እሺ፣ ስታቁላሉ በርበሬ ወይም ደግሞ የሚያቃጥል ቃሪያ በጣም አሪፍ ያደርገዋል። እኔ ግን አሁን አልጠቀምም። ካስፈለገን ቃሪያ እንጠቀማለን ስንበላ ማለት ነው ለትልልቆቹ
ለልጆቹ ግን አይበሉልኝም በጣም ሲያቃጥላቸው አይበሉም። ስለዚህ ለልጆቹ አልጠቀምም ማለት ነው። ተቃሪ አርጋችሁ በደንብ ቲማቲም አርጋችሁ እኔ ያልኳችሁን ነገሮች አሁን ቀደም ተከተሉን ታያላችሁ እኔ እንዴት እንደምሰራ። አርጋችሁ ስትሰሩ በጣም ምርጥ ኦክራት ሰራላችሁ። እዚህ ጋር ነው ድስቱን ለቁሶና ድስቱ ጋር እስከሚልልኝ ከትፌ እስከምጨርስ ድስቱ ይግላል ማለት ነው። እና በጣም ቆንጆ ምግብ ነው፣ ተጠቀሙት። ለብዙ ነገር ይጠቅማል። እንደውም እንደዚህ እንትኖቹ ምን ሲወያዩ ሰማዋቸው መሰላችሁ? አረቦቹ ለኦክራ አይ የሆነ ቶክ ሾው ላይ የሆነ ሴትዮ ጠየቀች። እንደዚህ ማለት ፍላጎት የለኝም ከባሌላ ምናምን ብላ ስታወራ ሰውየው ዶክተሩ ማለት ነው የባህል ሐኪም ነውና ምን አላት መሰለሽ ምን አላት መሰለሽ የሴት ናት እንደምትከታተል ምን አላት መሰላችሁ? ኦክራ ጥሩ ነው አላት። ኦክራ ዘፍዝፉ ማለት ነው። ዘፍዝፋችሁ ተዋውሉትና ውሃውን መጠጣት ለወንድም ለሴትም በጣም ጥሩ ነው ማለት ይመችስ። በላይፍ ላይ እኔ ብልግና ምናምን አይደለም እኔ ስለ ሌላ ነገር ማውራት ሳይሆን በላይፍ ላይ የሰው ልጅ የሚያጋጥመው አንዳንድ ችግር ስላለ ከዛ አንፃር ይሄ ምግብ እንደዛ ብሎ ሲናገር ስለሰማው እንደዚህ የሚጠቅማ እንደ ብዬ ለእናንተ ሼር ላርጋችሁ ብዬ ነው። እና እንደዛ ሲላት ሰማውኝ ነው። በጣም ኢምፖርታንት ነው፣ ለብዙ ነገር ይጠቅማል፣ ለብዙ ነገር መድኃኒት ነው ኦክራ። እና ይሄን ይመስላል ቆንጆቹ። ቪዲዮን ላይክ፣ ሸር፣ ሰብስክራይብ አድርጉልኝ። ሰብስክራይብ ያደረጋችሁኝ ደግሞ በጣም በጣም ነው የማመሰግነው የኔ ውዶች። እንደውም እኔ ቶሎ ቶሎ ቪዲዮ እየሰራሁ አይደለም የሚገርመው ያው ከልጆች ጋር ስለማይመቸኝ ነው። ለዛ ረ ግን እኔ ካላንድ ጊዜ ቶሎ ቶሎ ለመምጣት እሞክራለሁ። እስኪ እንደ እግዚአብሔር ፈቃድ አደጋቢ ነው ቶሎ ለመምጣት እሞክራለሁ። ብዙ አዳዲስ ምግቦችን ይዤላችሁም እመጣለሁ። እናንተም ላይክ፣ ሼር፣ ኮሜንት አድርጉ እሺ። እና ለዛ ነው የምንሄደው ማለት ነው። አሁን ይኸው ሽንኩርቴ እንትን ብያለሁ፣ ሽንኩርቱን እጥጃለሁ። ሽንኩርቱ ላይ እንግዲህ ምን እናደርጋለን መሰላችሁ? ትንሽ ሽንኩርቱ በሰል ሲልልኝ ዘይት አደርግበታለሁ። እሺ፣ ኦክራውን ደግሞ እኔ ለህፃናት ልጆች እንትን ስለሚሉ ኦክራውን የምናደርገው መሰላችሁ? ከተፍ ከተፍ አደረገ ይሻለኛል። ለምን እነዚህ ትልልቅ በጣም ፊንገር ስለሆነ መካተል መርጫለሁ። እኔ ለልጆቼ ከራይዝ ጋር ለመብላት ኢዚ እንዲሆንላቸው ማለት ነው። እንዴት ከፋለው መሰላችሁ? አያችሁት? እንደዚህ ክብ ክብ ታረጉና አንዳንዶቹ አረቦቹ ወይም ደግሞ ሌሎቹ ሲሰሩ ምን ያደርጋሉ መሰላችሁ? ይሄ ኦክራውን በዘይት ልክ ፖቴቶ ቺፕስ እንደምትሰሩት ማለት ነው፣ ፍራይ እንደምትሰሩት በዘይት ጥብስ ያደርጉታል መጀመሪያ። እኔ ግን በጣም ሄልዚ ነገር አይመስለኝም እንደዚህ በጣም ዘይት ነክሮ ከዛ በቃ እንደገና በወጥ መስራት ማለት ነው። እነዚህ ስለማልፈልግ ብዙ ዘይት የበዛበት እንደ ራሴ ፍላጎት ካለ ዘይት በራሴ አቁላልቼ ኦክራውን መስራት ነው። እና እንደዚህ በክብ በክብ አደርገዋለሁ። ኦኬ፣ ለምን ለመብላት እንዲመች ተለቅ ተለቅ ማድረግ ትችላላችሁ። እኔ ግን እንደዚህ ክብ ክብ ሳረገው ይመቸኛል፣ ለልጆቹ ለመብላት ኢዚ እንዲሆንላቸው ለመያዝ ከራይስ ጋር ስለምሰራው ማለት ነው። ቪዲዮውን እንትን ከማለቴ በፊት እንዳይረዝም እንዳጣጥፍ እንዳዘጋጅም ከትፌ መምጣት ነበረብኝ። እኔ ኤዲት ለማድረግ ምናምን ጊዜ ስለማይኖረኝ ነው። እሺ ሶሪ፣ እንዳይረዝምባችሁ ግን
ቶሎ ቶሎ ለማድረግ እሞክራለሁ። ያው እንግዲህ ከልጆች ጋር ታጠፋላችሁ፣ ስንት ነገር አለ። አሁን ሰመር ነው፣ መውጣት መግባት አለና ቁጭ ብዬ ኤዲት ማድረግ ምን ማለት ነው? እኔ ስራ ነው የሚሆንብኝ። አሁን አንዴ ላማስለው ዘይት አደርግበታለሁ። እሺ ከዚህ ቀነስ አድርጊ። ትንሽ በሰል ይበልና ሽንኩርቱ በደረቁ እናንተ እንዳይረዝም ነው የሚፈልገው። ያው የማሟለጭ ነገር አለው። እሺ ይሄ ነገሩ እንደ ይሆን ያለ አይደል? እንትን የሚል ነገር አለው። ስለዚህ ምዝዝ የሚል ነገር አለው። በተፈጥሮ ኦክራ ማለት ነው። ሌዲ ፊንገር ይሉታል በእንግሊዘኛ። ቆንጆ ምግብ ነው፣ ግን ውድ ነው። ትንሽ ኪሎ ስንት ብር? 6 ብር ከምናምን ነው በኪሎ። እንግዲህ ግን በጣም ጠቃሚ ስለሆነ በሳምንት አንዴ ከምግባችሁ ብታካትቱት እንዳስፈላጊነቱ አሪፍ ነው። ሀገር ቤት አለ ማን ይባል ምንድን ነው ስሙ አላውቅም። ቱ ቢሆነስ አሏሽም። እኔ ውጭ ሀገር ያየሁት ሀገር ቤት እንደሆነ አላየሁም። ይኖራል፣ የሆነ የሆነ ሀገር ይኖራል። ሁሉም ሀገር እኮ አንድ አይነት ነገር የለም አይደለ? ዋው ጨረስን። አያችሁ ኢዚ ነው። በክብ በክቡ ትከፍታላችሁ። ከፈለጋችሁ ደግሞ እንዳልኳችሁ ዘይት ታሞቁና እንዳውም ሌላ ሀገር እንደዚህ ትንሽ ናቸው ያሉት። ይሄ ደግሞ ትልቅ ነው። እዚህ ዩኬ ያለው ያገኘሁትም ይሄ ነው። ትንንሾቹ የሉም። እና ከፈለጋችሁ ዘይት የምትወዱ ከሆነ በደንብ በዘይት የተጠበሰ ዘይቱን ታሞቁና እንደ ፍራይ ቺፕስ ትጠብሱታላችሁ። ከዛ በኋላ ሶፍት ታረጉና ታወጡታላችሁ። ከዛ ስልስ ትሰራላችሁ፣ የምትፈልጉትን አይነት ስልስ። ከዛ የጠበሳችሁትን ይሄንን መክተት ነው ማለት ነው። ስልሱ ላይ አቁላልታችሁ ሲበስል ስልሱን ይሄን ተከቱታላችሁ። ይሄ ደግሞ ይም ለመብሰል አንድ 20 ደቂቃ 10 ደቂቃ ቢውስ ተላቂ ሁኔታ እንደ የኦክራ አይነቱ ነው። ከዛ ትበላላችሁ ማለት ነው። ትበላላችሁ በእንጀራ በራይስ በጣም ይጣፍጣል። በዳቦም በቂጣ ምናምን ይበላል እላችኋለሁ። አሁን ይበቃኛል፣ ይሄ ይበቃኛል። ከበቂ በላይ ነው፣ ብዙ ነው። እኛው ትንሽ ቀርቶኛል። እሱን ዝም ብዬ ለህፃኖች በሌላ ስታይል እሰራዋለሁ። አያችሁ የተወሰነ ትንሽ ነው የቀረው ለመቅጠፍ ጊዜም ከመውሰድ። የማሙለጭለጭ ባህሪ አለው ኦክራ። ሽንኩርቱ እየበሰለ ነው። እንጉንፋን ከየት እንደመጣብኝ አላውቅም። በቃ ቀንዲ ስላሴ እርፍ እንትን አለ ስላሴ ሰ እንደዚህ ላድርገው እንዲታያችሁ። እያወራሁ እንትን አለ ትንሽ ቃለ ሽንኩርቱ ኦኬ። አሁን ኦሊቭ ኦይል ነው የምጠቀመው እኔ። ይሄን ነው ኦሊቭ ኦይል ነው የምጠቀመው። በጣም አሪፍ ኦይል ነው። ታያቸዋል። ስለዚህ ኦሊቭ ኦይሉን አረግበታለሁ። ይታይ ስላሴ ስም በደንብ ያረኩበት። ለምን ይፈልጋል ዘይት እንዳልኳችሁ፣ ተጠብሶ ሁላ ነው የሚሰራው በዘይት። ስለዚህ ጠብሶ ጠብሰውት ነው የሚሰሩት። ግን አንዴ ጊዜ ነው ብዬ ነው ማስበው። እኔ ብዙ ዘይት መብዛት የለበትም፣ ለጤና ጥሩ አይደለም። ኮሌስትሮል ምናምን ብዙ ይመጣል። ስለዚህ በተቻለ መጠን ብንጠነቀቅ ጥሩ ነው። ዘይት ባናበዛ ሰው ቶሎ እሳት ከፍ አድርገዋለሁ። ያችሁት በደንብ ከፍ አድርጌ ሲቁላላ ሽንኩርቱ አሁን ምን እከታለሁ መሰላችሁ? ነጭ ሽንኩርት እከታለሁ።
እዚህ አርቄ ስለፈጨው ነጭ ሽንኩርት ያሳየዋችሁ ነው። 1 2 3 ራስ ታረጉበታላችሁ በደንብ። አያችሁ በጣም ያጣፍጠዋል ነጭ ሽንኩርት፣ በጣም ነው የሚያጣፍጠው። ደግሞ ነጭ ሽንኩርት ሲበዛ የሚያማችሁ ወይ ደግሞ ይሁን አላ ብዙ አይነት የሰው ፍላጎት ስላለ እንደ ፍላጎታችሁ ማለት ትችላላችሁ። ግን ነጭ ሽንኩርት ሞር ሞቅ ባለ ቁጥር ይጣፍጣል ማለት ነው። ኦክራ ሲሰራ ከምስርም ክክ ጋር ይሰራል። እሺ አንድ ቀን እንሰራዋለን እሱን። አሁን ይሄ ግን በውጭ ሀገር የሚሰሩትን ስታይል፣ በተለይ አረቦቹ የሚሰሩትን ስታይል ነው ማሳያችሁ። ነጭ ሽንኩርቱን እናቁላለዋለን በደንብ እየተቁላላ፣ ሽታው በጣም ደስ ይላል ከሽንኩርቱ ጋር። ከዛ ይሄንን እንትን ያልኳችሁን የምንድነው የኮሪያንደር ቅጠሉን ማለት ነው ቅጠሉን ፈጭጭ እንትን ከተፌን ያስቀመጥኩ ታያችሁት። እንደዚህ እንደዚህ ይታያል። በደንብ አደርግበታለሁ የኮሪያንደር ቅጠል ያልኩት። እሺ ኮሪያንደር ቅጠል ምን ይመስላል? ምን ይባላል መሰላችሁ በእንግሊዘኛ? ኮሪያንደር ነው የሚባለው። በአረበኛ ደግሞ ክዝብራ ይሉታል። ኦኬ የሾርባ ቅጠል የሚባለው ሌላ ነው። እሺ የሾርባ ቅጠል በአዶኒስ ወይ ደግሞ ፐርስሊ ነው በእንግሊዘኛ። ይሄኛው ግን ኮሪያንደር ነው የሚባለው፣ ቅጠል ስሙ ኮሪያንደር። በጣም ለብዙ ምግቦች በጣም ያጣፍጣል። ኦኬ ለብዙ ምግቦች ማለት ነው። እና በጣም ሄልዚ ነው፣ ተጠቀሙት። አያችሁት? ቁሌቱ በጣም አሪፍ ሆኗል። እሳታችን ከፍ ያለ ቡንት ላይ አድርጌዋለሁ። ከዛ ይሄ ጥብስ ሲሆን ሽታው ሲወጣ ሽታው እየወጣ ነው ሬዲ። ምን እናደርጋለን መሰላችሁ? ኦክራችንን ዘይት ግን አነሰው፣ ዘይት በጣም አንስተን ኦሊቭ ኦይል ነው የምጠቀመው። ቆንጆ ኦይል ስለሆነ ምንም አይጎዳም። ትንሽ ጥሌ በለን። ብዙ ኦክራ ነው የምሰራው። ትንሽ ከደን እናደርገውና ሽታው እንዲወጣ ጠበስ። ከዛ ምን እናደርጋለን መሰላችሁ? እንትን አመጣለሁ ማለት ነው። ጎን ለጎን ራይዝ እንሰራለን ማባያ ማለት ነው። እዚህ ጋር ብረት ድስት አለ ይታያል። ብረት ድስት አምጥቻለሁ። ራይዛችንን ደግሞ እንሰራለን ማለት ነው። ስለዚህ ራይዙን ለመስራት ደግሞ እዚህ ጋር ምን አለ የመሰላችሁ? ይህ ራይዝ ስትቀቅሉ ብትሰሩበት በጣም አሪፍ ነው። ሻርዬ ይባላል። ኦኬ ሻርዬ፣ እነዚህ የኒዱልስ የኢንዶሚን እንትን ይመስላሉ እና የደረቁ ናቸው። አሁን ይህንን ማለት ነው ራይዝ። እኔ አሁን ጾም ስለሆነ ሁሉ ነገር በዘይት ነው የምሰራው። እሺ ስለዚህ እናንተ ደግሞ ቂቤ ከፈለጋችሁ መጾም ከሆነ ራይዙ በቂቤ መስራት ትችላላችሁ። እኔ ግን ሁሉ ነገር አሁን በጾም ነው የምሰራው። ስለዚህ ራይዙን ለመስራት ዘይት አደርጋለሁ። እሳቴን እዚህ ጋር እለኩሳለሁ። እሺ ዘይቱ እስከሚሞቅልኝ እሳት እለኩሳለሁ። እዚህ ጋር ኦክራው እየበሰለ ነው ነው ይሄ ቁሌቱ ማለት ነው። ሶሪ ቅርታ፣ ይልቀንበች እየበሰለ ነው። ስለዚህ ምን እናደርጋለን? ኦክራው እናደርጋለን፣ እንጠብሰዋለን አብረን ማለት ነው። ብዙ ኦክራ ነው ይሄ።
በደንብ ትንሽ በዘይት ጥብስ እናደርገው እና ከዛ ቲማቲም እናደርግበታለን። ግን መጀመሪያ በዘይት እንጠብሰዋለን። ቅድል እናደርገዋለን። እሳታችን ኦልሬዲ ሞቅ ያለ ነው። በደንብ ሀይ ላይ ነው ያደረኩት ማለት ነው። ኦኬ። ስለዚህ አሁን ምንድን ነው ማለት ራይዝ ነው የምንሰራው፣ ከጎን ማለት ነው ማበላል። ስለዚህ ራይዝ እሰራለሁ ማለት ነው። አሁን ለምሳሌ ለሰራ ያሰብኩት ራይዝ 2 ኩባያ ነው። እሺ 2 ኩባያ ራይዝ ነው የምሰራው። ስለዚህ በዚህ ኩባያ ነው የምሰራው፣ 2 ማለት ነው ለፋሚሊ የሚሆን። አያችሁት? ራይዝ ስትገዙ ደግሞ ባስመቲ የሚለውን እና ከዛ ደግሞ ስትገዙ ግሉቲን ፍሪ የሚለውን ብትገዙ ጥሩ ነው። ግሉቲን የሌለውን ኢምፖርታንት ነው። ለምን ግሉቲን ያለው ነገር ብዙ ለበሽታ እየዳረገ ስለሆነ ማለት ነው። አንድ ያየዋለሁ። አካውንት እየተጠበሰ ነው። አሪፍ ነው። ዋው ሽታው በጣም ደስ የሚለው ከምር። ስለዚህ ሩዝን ጥብ ታደርጉታላችሁ። እሺ ሩዝ ማጠብ አለብን ስንሰራ። እስከዛው ደግሞ ይሄንን እጥዳለሁ ማለት ነው። እሳቱን ለኩስና ይሄ ዘይት አርጌ ለብረት ድስቱ ላይ ዘይት አርጌ ያለው ሩዜን እስከማጠብ ድረስ ይሄ ጋል ይላል ማለት ነው። አያችሁት? ሞቀዋል። ራይዜን አጥቤ እመጣለሁ። በደንብ ፍትግ አርጋችሁ ጥብ አርጉት። ሩዙን አጥብ ያለው እንዳስቀምጥና ምን አደርጋለሁ መሰላችሁ? ይሄ ቅድም ያሳያችሁን ገና ቃል ያልገለበጥኩትም ሻርዬ ያልኳችሁን ነገር ይህን ነገር ማለት ነው። ይጣፍጣል፣ በጣም ቆንጆ ነው። 1 ኩባያ አደርጋለሁ። ከዛ ዘይቱ እየሞቀልኝ ነው። እዚህ ጋር ምን አደርጋለሁ? ውሃ ፈላለሁ ማለት ነው። በሙቅ ውሃ ስለምናደርገው ራይዙ ለኬትል ውሃ ፈላለሁ። ገባችሁ ወይ? ደግሞ ካጠገባችሁ ቀድ ማድረግ ትችላላችሁ። የሞቀ ውሃ ጃለ ኦልሬዲ ይሄ ዘይቱ ሞቅ ሲል ይላችሁ ይታያችኋል። ዘይቱ ሞቅ ሲል ይሄን ሻርየው ታረጉበታላችሁ። ከዛ እዚህ ጋር ሌላ ማማሳ ያለኝ ይኩራ አይደለም፣ እንደዚህ መሰል መሰል ታረጉታላችሁ። ብራውን እስከሚሆን ድረስ እዚህ ጋር ታማስሉታላችሁ። እዚህ ጋር ደግሞ ኦክራችን እየደረሰ ነው፣ እየበሰለ ነው። ስለዚህ ምን አደርጋለሁ መሰላችሁ? የተፈጨ ቲማቲም አለኝ፣ ፈጭቼው ነው አረግበታለሁ። እንትኑን ባስቀድም ደስ ይለኝ ነበረ፣ የቲማቲም ድልቁን ይሄንን ባስቀድም ደስ ይለኝ ነበረ። ሶሪ እንግዲህ
ያው ቲማቲም ቲማቲም ነው ገብቶ ይበስላል አብሮ። ትንሽ በሰልስም ይሄኛው ሬዲ ሆኖ ስለሆነ እናደርገዋለን። በስላሴ ስም አሪፍ ሆኗል። ያያችሁ ከማድረግ ቆንጆ ነው። አሁን መታድናለሁ። ይሄኛው ደግሞ አያችሁት እንደዚህ ብራውን እስከሚሆን ድረስ እንትን እንለዋለን ማለት ነው። ትንሽ ብራውን ይሁን። በቅቤ ማድረግ ትችላላችሁ። እሺ ደግሞ እንትን አለ ይሄ ነጮች ካላችሁ እኔ የት እንዳለ አላውቅም። አሁን ተጠቅሜ ይሁን የተቀመጠኝ ነው፣ ግን ናት መጠቀም ትችላላችሁ። እነዚህ ክዝብራ ምንድን ነው ስሙ ብቻ ራይዝ ላይ የሚጨመር ቆይ ሌላ ጊዜ እየሰራ አሳያችኋለሁ። ኦኬ ጎ ጎ ዋን ሚኒት ኦኬ ማባዬ ያናም እየሰራው ነው። ዋይ ኖ ይሄ ሁላችሁ አያችሁ ብራውን ሆኗል። እንደዚህ ብራውን ከሆነልን በኋላ ምን እናደርጋለን? እራይዛችን እናደርግበታለን። እሺ ወይ ፎር ቤቢ ነው። ሂጂ ቁጭ በይ እና ሂጂ ቁጭ ያንን ቅድም ያደረግነው ሻርዬው ልክ ሲሞቅልን ምን አደረግን ማለት ነው? እራይዛችንን እናደርጋለን። ከዛ ትንሽ እንጠብሰዋለን አብረን ትንሽ ሞቅ ብሎ በሰልን እንዲህ ወይ ኦኬ፣ እንደዚህ እናደርጋለን። ይሄኛው እናየዋለን፣ ቆንጆ ነው። ከዛ እዚህ ጋር ቲማቲም ይሄንን ቲማቲም አደርጋለሁ። ይሄን ያለኝ ያላችሁን ፔስት ነው፣ ቶሜቶ ፔስት ነው። እሺ ቶሜቶ ፔስት ነው። ቆይ በእንትን ላድርገው። አንዴ መጣሁን። ይሄኛውንም እያማሰልኩ ታያርብኝ ራይዙ ቀነስ አደርገዋለሁ። ሁለት ቁጥር ነው ያደረኩት። ለምን ይሄኛው በጥበጥ አድርገን ስናስገባው አሪፍ ይሆናል። በለብ ባለ ውሃ ወይ በቀዝቀዝ ባለም ቢሆን ምንም ችግር የለውም። ይሄኛውንም እናማስላለን። በጣም አሪፍ እየሆነ ነው። እንደዚህ ብጥብጥ አረፍ ታያችሁ። በለብ ውሃ አድርጌ ለዚህ በጠበጥኩትና አረፍኩት ማለት ነው። ለምን በጣም ወፍራም ስለሆነ እንደዚህ ይሻላል። ትንሽ ውሃ አድርጌ አረፍኩታለሁ። እንግዲህ ፊታችሁ ነው፣ ላይቭ ነው የተሰራው። ኤዲት ምንም አልተደረገም። ምርጥ ሆኖ እየወጣ ነው። ቆንጆ ነው። ምርጥ ሆኖ እየተሰራ ነው። ልበላችሁ ቆንጆ ኦክራ ነው። በስመ አብ አሪፍ ነው። ታያችሁት? ይሄኛውን ደግሞ እናማስላለን። ከዛ እዚህ ጋር ትንሽ ጨው እናደርግበታለን።
ጨው እንዳስፈላጊነቱ እናንተ እንደምትፈልጉት መጠን ሳይበዛ፣ የኔ ትንሽ ትንሽ ስለሚያወጣ ነው። እሺ እንዳይበዛብኝ። እሺ ጨውና ትንሽ እኔ እንትን አደርግበታለሁኝ፣ ሲነሞን ወይም ቀረፋ እና አማስለውና አሪፍ ሆኗል። በጣም እንደዚህ እየተያያዘ ነው አይደል? ከዛ እዚህ ጋር ምንድን ነው የማደርገው መሰላችሁ? ሙቅ ውሃ ነው። እሺ ቅድም ውሃ ፍጃለሁ ብያችሁ የለ? ውሃ ፍልቻለሁ። ያው ስለዚህ አሁን አደርግበታለሁ ማለት ነው። በስመ አብ ታያላችሁ። እሺ አሁን ደግሞ ሙሩ አደርጋለሁ። እኔ ሙቆሃ እንግዲህ ሳትለኩ ነው የምታዩ እያያችሁ ልክ ራይዙን ሸፍኖት ማለት ነው። ሸፍኖት ልክ ራይዙን ከሸፈነው በኋላ በጣታችሁ እንደዚህ የምታክል ውሃ ወይ ደግሞ ትንሽ ከዚህ በለጥ ያለች እንደዚህ ታደርጉለታላችሁ ማለት ነው። ሸፍኖታል ኦልሬዲ ራይዙን። ስለዚህ እንጥደዋለን። መልሰን እሳታችንን ከፍ እናደርጋለን እስከሚፈላ ድረስ። ልክ ልት ሲል እሳቱን ቅንስ እናደርገዋለን። አንድ ቁጥር ላይ እናደርገዋለን የመጨረሻው ላይ ማለት ነው። ከዛ ክድ እናርገን በእንፋሎት እንዲበስል እናደርገዋለን ማለት ነው። እዚህ ጋር ሁሉ ነገር ተጨምሮለታል። ሩዙ ሬዲ ነው ማለት ነው። እዚህ ጋር ደግሞ ስንመጣ በጣም ምርጥ ኦክራ ነው እየሰራን ያለ ነው። የበሰለ ነው። ሀይስት ላይ ነው ያረኩት። እሺ ያሳያችሁን የቲማቲም ካርቶኑን አንድ አደርግበታለሁ። ለምን ቲማቲም ይወዳል። ሶሱ ደግሞ ማባያ በጣም ነው የሚጣፍጠው። ቲማቲም ሲኖረው ሞር በጣም አሪፍ ይሆናል። አላቅም እኔ ግን የዚህ ሀገር ቲማቲም ይውቂ እኔ እንጃ ለምን እንደሆነ ምንም በቃ ቲማቲም አይልም። በቃ ቀይ ፍሬሽ ነው የምገዛው ደህናውን። በቃ ግን ምንም እኔ እንጃ የሆነ ስትፈጩትም ነጭ ነው የሚሆነው። ኒሃው አሁን ስልስ አረኩበት ሞር ቆንጆ ይሆናል እያስባለሁ እንዳልኳችሁ፣ በርበሬ መጨመር ይቻላል። ቃሪያ ነገር በጣም ነው የሚጣፍጠው። ግን እኔ ልጆቹ እንዲበሉ በጣም ሲበዛበት አንበላ ስለ ህፃኑንም ስለማበላው የአንድ አመት ተኩሉን የሚካኤልም ማለት ነው። ታስታውታላችሁ ቪዲዮ ላይ የተወለደበትን የለቀት አሁን ጎርምሷል። ሰው እሱም ከኛ ጋር እንደ እግዚአብሔር ፈቃድ ስለሚበላ በዛ መልኩ ነው እና የምሰራው እንዳያቃጥላቸው ነው የምሰራው። እንዳያቃጥል አድርጌ ነው ይሄ ነገር። እንዳያችሁ ግራይዛችን አሪፍ ሆኗል። ከዛ ክድ እናደርገዋለን። እንደዚህ መንተክተክ ሲጀምር ክድ እናደርገዋለን ማለት ነው። ትንሽ ከደን አድርጌው በደንብ ውሃውን እየመጠጠ ሲመጣ እሳቱን እቀንሳለሁ ማለት ነው። ከዛ ኦክራው ላይ ጨው አላደረኩኝም። ጨው አደርጋለሁ። ወዲታላችሁ ብዬ አስባለሁ። በስጋ ደግሞ ሌላ ጊዜ ደግሞ በደንብ አድርጌ በስጋ እንሰራለን። እሺ በበሬም ሆነ በምትወዱት የስጋ አይነት ግን እንዴት አድርጌ ስጋውን እንደመቀቅለው እና እንደማዘጋጀው ፈርስ ታሳያችኋለሁ። በደንብ አሪፍ ነው የምሰራው። አሁን ጾም ስለሆነ ግን እንደዚህ ነው የምሰራው። ሁለት አይነት ሶስት አይነት ለልጆቹ ከምሰራ እነሱም ደግሞ ሁሌ ስጋ ከሚበሉ ይልመዱ። እንደዚህ አትክልት ያለው ነገር ሁሉ ነገር መልመድ አለባቸው። ስጋ ያው ሲበዛ በሽታ ነው፣ አይጠቅምም። ከእንደዚህ ከቬጅቴብልስ ጋር ግን ስንሰራው በጣም ጠቃሚ ነው የሚሆነው እና አሁን ሳህን አዘጋጃለሁ። ጨው ደግሞ
ኦክራችን ላይ ትንሽ እንደፈላ ማጥላት እየጀመረ ነው በደንብ ሰልዲ በስል ቶሜቶ አብሮ ከዛ ጨው አረግበታለሁ ማለት ነው። በተረፈ ሰላም ናችሁ? ምን አዲስ ነገር አለ እናንተ ጋር? በላይፋችሁ ሁሉ ሰላም ነው? አሪፍ ነው፣ እግዚአብሔር ይመስገን። እኔ ደህና ነኝ። ቤቢ ግን ጎርምሷል፣ እግዚአብሔር የተመሰገነ ይሁን። ሰላም ነኝ። ያው እኛ ጋር አሁን ሰመር ነው፣ ትምህርትም ተዘግቧል። ያው ግን የእኛ ሀገር ሰመር ሰመር አይደለም። እኔ ስኮትላንድ ነው ያለው ታውቃላችሁ። የእኛ ሀገር ሰመር ሰመር አይደለም፣ በጣም አስቸጋሪ ነው። ዝናብ እየጣለ ነው አሁን፣ በጣም አይለኛ ዝናብ ማለት ነው። እንዲህ ያለም ድንቄም ሰመር የለ እያልኩኝ ቁጭ ብያለሁ። ያው ግን ኔክስት ዊክ እግዚአብሔር ከፈቀደ ሆሊዴይ ልንወጣ እንችላለን፣ እንሄዳለን። ዘመድ ጥየቃ ዞር ዞር እንላለን ልጆቻችን ጋር እና እንደዛ ነው እግዚአብሔር ፈቃድ። እዚህ ጋር ጨው አደርግበታለሁ። ኦክራውን መብሰሉ ቼክ አደርጋለሁ። መጀመሪያ ቶል አድርግና ዋው ሽታው በጣም በጣም ደስ ይላል። ቤቱ እንዳለ በቃ ምን አይነት ምግብ ነው የሚሰራው ነው የምትሉት በዚህ ሰፈር ስታልፉ ማለት ነው። ዋው የት ቤት ነው ይሄ? ቁንጮ ሽታ የሚሸተኝ ነው የምትሉት። ከምር እያካበድኩ አይደለም፣ በጣም ሽታው ደስ ይላል። ጨው አደርጋለሁ። እኔ እንደዚህ ሳይቼ መጠኑን ስለማቅ ነው። እሺ ሁላችሁም እንደየአስፈላጊነቱ ታውቃላችሁ መቼም ጨው እንዴት እንደምታደርገው። ስለዚህ እንደዚህ አደርግና ከምሰዋለው በደንብ ከተዋሃደ በኋላ ይሄኛው ደግሞ አያችሁት ውሃውን መንቀት ጀምሯል። ስለዚህ አሁን ምን አደርገዋለሁ? ከደን እናደርግና ለእናንተ ለማሳየት እንዲፈጥንልኝ ሁለት ላይ አደርገዋለሁ። እኔ ግን እንትን ሲሆን ብቻዬን በመሆንበት ሰዓት ግን ሁለት ቁጥር ላይ ነው የማደርገው፣ አንድ ቁጥር ላይ ነው የማደርገው። አሁን ግን ሁለት ላይ ነው ያደረኩት፣ ቶሎ እንዲፈጥን ብዬ ነው። ደግሞ ቪዲዮውን ኤዲት ስለማላደርገው እንደዚህ ነው የምለቀው ብያችኋል። ትንሽ ጨው አደረግና ያው ትንሽ ትንሽ ስለሚወጣው ነው የኔ ጨው። እሺ እንጂ ብዙ አላደረኩኝም። ይዙ እየደረሰ ነው። ከፈለጋችሁ ጨርቅ ነገር ካላችሁ በጨርቅ ፍን ማድረግ ትችላላችሁ። ሁሌ ለራይዝ ብላችሁ አዘጋጅታችሁ አንድ ቁጥር ላይ ታደርጉና ጨርቅ ታደርጉና ክድን ታደርጉታላችሁ። ከዛ ቀስ ብሎ ፍላፊ ይሆናል። በእንፋሎቱ በስሎ ማለት ነው። እንደዛ እንበላችኋለን። በደንብ ይበስላል ብዬ አስባለሁ። እንሞክረዋለን። አሁን ቀምሰዋለሁ። እስኪ ጨውን ልቅመሰው። ያው ሰዓቱ በጣም ኃይለኛ ነው አያችሁ፣ ታዲያ በጣም ኃይለኛ ስለሆነ ቶሎ ነው የሚያበስለው። ስለዚህ አሁን እንዴት ደረሰ ትበሉ ይደርሳል ብዬ ነው የማስበው። ሌት ሲ ትንሽ እየመሰች ቆፍረው ከውሃው ማድረግ ይልቅ መሰብስማ በጣም ስለብስ በስመ አብ ማርያምን በጣም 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 ይቅርታ ቀበጥኳቸዋ ዛሬ። እና ትንሽ አሁን ምን አደርጋለሁ መሰላችሁ? ከኮሪያንደሩ አደርግበታለሁ። በጣም ነው የሚጣፍጠው። ማርያምን ብትቀምሱት እናንተ ሰርታችሁ እራሳችሁ ሞክሩት። እሺ ዋው ነው የምትሉት። በቃ ሁሌ ነው በቃ በጾም ይሄን እየሰራችሁ የምትበሉት። አንደኛ ሄልዚ ነው። ሁሉንም ለምን አላደርገውም? ሶሪ ኮሪያንደሩ ደግሞ የሚሰጠው ጣዕሙ ሽታው ግን ሞክሩት። እናንተ ካለመዳችሁት የኮሪያንደሩን ጣዕም ላትወዱት ከቻላችሁ በትንሽ የስልስ ሰርታችሁ ጣል አድርጋችሁበት ሞክሩት። እሺ እንዳይበላሽባችሁ። አሁን አንዳንድ ሰው ኪከምበር የማይወዳለ ኪያር አለ አይደለም?
በተለይ ያገረ ቤት ሰዎች አንዳንድ ያለመዳችሁትን ነገር ላትወዱ ትችላላችሁ ቴስቱን። ስለዚህ ማድረግ አይጠበቅባችሁ ምናልባት ቴስቱን ላትወዱ ስለምትችሉ። ግን አይኔ ሰርችው ቀምሰውና ሊመቸኝ ይችላል የምትሉት ነገር ከሆነ ግን ሰርታችሁ ከመሱት በጣም በጣም ነው የሚጣፍጠው። ማርያምን አምስት ደቂቃ ብቻ እንትንላለው ራይዛችንን እናያለን። ዋው ራይዙ ምርጥ ሆኗል። አሁን ሰርቭ እናደርጋለን ማለት ነው። እኔ ቤታችሁ ልበላላችሁ ነው እንግዲህ፣ እናንተ ደግሞ ሰርታችሁ ብሉ። እሺ አንዴ ካታገሱ ኦክራ። ይሄ በቃ አሪፍ ሆኗል። ከእንትኑ ጋር እንዲዋሃድ ነው የምፈልገው። ከፈለጋችሁ ትንሽ ውሃ ጠብ ማድረግ ትችላላችሁ እንደ ፍላጎታችሁ። እኔ ግን አላረግበትም። አሁን አሁን አቀርባለሁ ማለት ነው። ለእኔ እንዴት ነው የምናቀርበው መሰላችሁ? ይታያል አይደለ? ይታያል። እንግዲህ ይህኛውን አንድ ቁጥር ላይ አደርገዋለሁ። ጀስት ቪዲዮም እንዳይረዝምልባችሁ። እኔም ሬዲ ነው፣ ሬዲ ደርሷል። አያችሁት የተሰራው ራይዝ እንዴት አሪፍ እና ፍላፊ እንደሆነ። ዋው በጣም አሪፍ ራይዝ ነው የሰራ ነው። ስቲል አንድ ቁጥር ላይ አደርገዋለሁ። እሺ ትንሽ መጠጥ እንዲል ማለት ነው። ግን ሬዲ ነው ሬዲ። እንደውም እንደዚህ ሲሆን እኮ ደስ ይላል። አያችሁት? ሶፍት፣ በጣም ሶፍት፣ በጣም ደስ ይላል። ከለሩም ብራውን ነገር ሆኗል ራይዙ። ለምን ትንሽ ይሄ እንትን ስላረግንበት ማለት ነው። ትንሽ አረፋ ቀረፋ ፓውደር ስላረግንበት እና ላይክ ሼር ሰብስክራይብ አትርሱ። እሺ ሰብስክራይብ አድርጉኝ። ያላረካችሁኝ ምን ብላችሁ አትዩት። በስመ ስላሴ ይኸው ኦክራው እንደዚህ ከጎን ታደርጋላችሁ። ቆንጆ ሰላጣ ደግሞ ሰርታችሁ በስመ አብ እናት ጸሎት ሳላረግ ጾሜን ቀመስኩት። እንትኑን ኦክራውን ስቀምስ ረስቼው ላስ አድርጌ ብልት። አያችሁት? እንደዚህ አይነት ምርጥ ኦክራ ሰራን ማለት ነው። እና ሹካ እናመጣለን። አያችሁት? እንትን አላለም፣ ግርድ አለ። ኦኬ። በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ሳልጸልይ ልበላ። በስላሴ ስም አቡነ ዘበሰማያት ልበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ስላሴ እንዘ አምነት ማኅፀን ትደከ ሰይጣን በቅድመ ዛቲ ቅድስት ቤተክርስቲያን እንተ ይእቲ ስሜ ማርያም ጽዮን በአርያም ለዓለመ ዓለም አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለተነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰነ ጌታ አባሕነ እግዚኦ ውስተ ምንሱት አለ አድኅነነ በአልሐነ እምኩሉ ኩስ እምዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እግዚአብሔር ጸባኦት ሰላም ለኪ ብርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸሊ ምሕረተ አበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይሥሪ ለነ ኃጣውኢነ። የአብርሃም የይስሐቅ የያዕቆብ አምላክ ሥላሴ ይባርኩልን። ለተራቡት ሁሉ በቸርነቱ ቸሩ መድኃኔዓለም ያጥግብልን። ዛሬ ቸሩ መድኃኔዓለም ነው። ለእኛም በቸርነቱ ያስማማልን፣ የጤና ያርግልን። በልተን ለተራበ እንድናዝን ቅዱስ ፈቃዱ ይሁንልን። ሥላሴ ይባርኩልን። እቀምሰዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ። በጣም ነው የሚጣፍጠው። ከወደዳችሁ ደግሞ ያው ቲማቲሙ ምናምኑ ስለሚቆመጥጥ ባታረጉ ጥሩ ነው። ግን ሎሚ ከወደዳችሁ ደግሞ ሎሚ አድርጋችሁ መብላት ትችላላችሁ። ትኩስ ነው። እታያለሁ። ኦ ማይ ጉድነስ። ዛሬ እስኪ ልታይ ወደቀ። ስማ ስላሴ